ይስጥልን ክብራትና ክብራን አድማጆችና ተመልካቾቻችን ውድ የኢትዮ ሚዲያ ኔትወርክ ዩቲዩብ ቻናል ቤተሰቦች ሰላም በያላችሁበት ድረስ ይያልኩ በዛሬው ዝግጅታችን አራት ሰበር ዜናዎችን ይዤ ቀርብ ያለሁኝ ቆይታችሁ ከኔ ጋር ይሁን ክብራትና ክብራን ወደ መጀመሪያው አርስተ ጉዳይ ሰይድ በተለይም ስለ ኢቦላ መዳኒት ጥሩ ተስፋ ሰጭነት መዘገባችን ይታወሳል ሆኖም በአሁኑ ወቅት ይህንን ቫይረስ ለማከም መፈቀዱን የምናይበት ዝግጅት አለ። እንዲሁም ደግሞ ወደ ሁለተኛው አርስተ ጉዳይ ስንሄድ ትዊተር ላይ በጻፈው ምክንያት የኩባንያውን 14 ቢሊዮን ዶላር ስላጣው ግለሰብ እናቀርባለን። የሰሜን ኮሪያው መሪ ኪም ጆንግ ኡን በብሔራዊ ቴሌቪዥን ጣቢያ ታዩ የሚል ዘገባ አለን። እንዲሁም ደግሞ ሰሜን ኮሪያ ያለ ኪም ጆንግ ኡን ማናላት በሚል ምናያቸው ዝግጅቶች ናቸው። ወደ መጀመሪያው አርስተ ጉዳይ ሲሄድ የኢቦላ መዳኒት ይህንን የወቅቱን ቫይረስ ለማከም እንዲውል ተፈቀደ የሚል ነው። እንግዲህ የአሜሪካ ምግብና መዳኒት አስተዳደር ተቋም የኢቦላ በሽታን ለማከም የሚውለውን ሬምዲሲቪር የተባለው መዳኒት ለአስቸኳይ ጊዜ ይህን ቫይረስ ህክምና እንዲውል ፈቅዷል። በዚህ መሰረት ይህ ጸረ ቫይረስ የሆነው ይህ መዳኒት በቫይረሱ በጽኑ በታመሙ ሆስፒታል የሚገኙ ሰዎችን ለማከም ይውላል ነው የተባለው። የአሜሪካ ምግብና መድኃኒት አስተዳደር ኮሚሽነር የሆኑት ስቴፈን ሃን እንዳሉት ይህ ቫይረስ ለማከም እውቅና የተሰጠው የመጀመሪያው መድኃኒት ነው ይላሉ። በቅርቡ ሬምዲሲቪር በመጠቀም በተደረገ ሙከራ ይህን ቫይረስ ክፉኛ ታመ ሆስፒታል የገቡ ሰዎች የሚያገግሙበትን ጊዜ ለማፋጠን እንዳስቻለ ተረጋግጧል። ነገር ግን ይህ በተቋሙ መድኃኒቱ ለመጠቀም የተሰጠው የአስቸኳይ ጊዜ ፍቃድ ሙሉ ፍቃድ አለመሆኑ የተገለጸ ሲሆን መደበኛ እውቅና ለማግኘት ከፍ ያለ ምዘናን ይጠይቃል። ባለሙያዎቹ እንደሚሉት ይህ ኢቦላን ለማከም የተሰራው መድኃኒት ቫይረሱን እንደሚፈውስ ተአምረኛ መፍትሄ መውሰድ የለበትም። ጊልድ የተባለው የመድኃኒቱ አምራች ኩባንያ ዋና ስራ አስፈጻሚ ዋይት ሀውስ ውስጥ ከዶናልድ ትራምፕ ጋር በነበራቸው ውይይት እንዳሉት ለመድኃኒቱ የተሰጠው ፍቃድ ጠቃሚ እርምጃ መሆኑን አመልክተው ከፍተኛ መጠን ያለው መድኃኒት ጥቅም ላይ እንዲውል እንደሚለግሱ አስታውቀዋል። ይህንን ካልኩ ወደ ሁለተኛው ርዕሰ ጉዳይ ሳልፍ በተለይም ትዊተር ላይ በጻፈው ምክንያት የኩባንያውን 14 ቢሊዮን ዶላር ዋጋ ያጣው ኢላን መስክ ነው። ከትዊቶቹ ብዙዎቹን ያስደነቀው ማንኛውም አይነት ንብረት እንዲኖረኝ አልሻም ያለው ጉዳይ ነው። ቤት ንብረቴን ልሸጥ ነው ብሎ የተወም ነው። የቴስላ መስራች የሆነው ኢላን መስክ ትዊተር ላይ በጻፈው ምክንያት የኩባንያውን የአክሲዮን ገበያ 14 ቢሊዮን ዶላር ዋጋ ማጣቱን ተከትሎ አልፎም ከራሱ አክሲዮን ዋጋ 3 ቢሊዮን ዶላር ማጣቱንም ተዘግቧል። ይህ የሆነው ኢንቨስተሮች የገዙትን አክሲዮን እየያዙ በመውጣታቸው ምክንያት ነው። በኔ እይታ የቴስላ አክሲዮን ድርሻ ጣራ ነክቷል ሲል በትዊተር ሰሌዳው ላይ የጻፈው ኢላን ሰዎች ጤነኝነቱን እንዲጠራጠሩ አድርጓል። ቀጥሎ በሰሌዳው ላይ ባሰፈረው ባለ ሁለት አረፍተ ነገር ጽሑፍ ደግሞ ያሉት ንብረቶች ሁሉ እንደሚሸጥ አስተውቋል። ከዚያም በማስከተል ባሰፈረው መልእክት ደግሞ የፍቅር ጓደኛው በሆነው ሁኔታ እንደተናደደችበት አሳውቋል። ከዚያ ባሻገር ብሎም የንቃተ ህሊና ብርሃን እየጠፋ ነውና በቁጣ እንነሳ የሚል አይነት መልእክት ያለው ጽሑፍ በትዊተር ገጹ አስፍሯል። ግለሰቡ ለመሰል ግራ አጋቢ ትዊቶች አዲስ አይደለም። ከሁለት ዓመት በፊት ቴስላ የኒውዮርክ አክሲዮን ገበያ ላይ ስላለው ድርሻ የጻፈው ጽሑፍ 20 ሚሊዮን ዶላር እንዲቀጣ አድርጎት ነበር። ዎል ስትሪት ጆርናል ቢሊየነሩን ስለ አክሲዮን ድርሻ ትዊተር ላይ ያሰፈርከው ነገር ቀልድ ነው እንዴ ብሎ ሲጠይቀው ሌላስ ሰው አስተያየት ሰጥቶበታልን ብሎ ለተጠየቀው ጥያቄ አይደለም የሚል አጭር ምላሽ አግኝቷል። እንግዲህ በኤሌክትሪክ የሚሰራው ቴስላ መኪና ኩባንያ የአክሲዮን ገበያ በዚህ ዓመት ተመንጥቆ ነበር። የኩባንያውን የአክሲዮን ድርሻ 100 ቢሊዮን ዶላር ደርሷል። ይህ ማለት ቢሊዮነሩ 100 ሚሊዮን ዶላሮች እንደ ውርሻ ያገኛል ማለት ነው። ለሮይተርስ ዜና ወኪል ሀሳባቸውን የሰጡ አንድ የአክሲዮን ገበያ ባለሙያ የሰውየው ትዊቶች ለኢንቨስተሮች ራስ ምታት ናቸው ይላሉ። መስክ ከሁለት ዓመት በፊት ቴስላን ለብቻው ማስተዳደር የሚያስችለው ገንዘብ ስላገኘ
ከአክሲዮን ገበያው ሊያስወግደው እንደሚችል ጽፎ እንዲሁ በርካታ ቢሊዮን ዶላሮች ዋጋ ማጣቱ አይዘነጋም። ግለሰቡ በመሰል ትዊቶቹ በህግ ሊቀጣ እንደሚችልም እየተዘገበ ነው። ትዊተር ላይ 33.5 ሚሊዮን ተከታዮች ያሉት ማስክ ሰዎች በቫይረሱ ምክንያት ቤታቸው እንዲቀመጡ መደረጋቸው ተገቢ አይደለም ብሎ ጽፎ ነበር። ከትዊቶቹ ብዙዎችን ያስደነቀው ማንኛውም አይነት ንብረት እንዲኖረኝ አልሻም፣ ቤት ንብረቴን ልሸጥ ነው ብሎ የጻፈው ነው። ጅግ ዓለምን እያነጋገረ ያለው ክብራትና ክብራን ወደ ሶስተኛው ጉዳይ ሳልፍ ስለ ኪም ጆንግ ኡን ብቅ ማለት ማቅረብላችሁ ከሲኤንኤን የተገኘው መረጃ በእለት አርብ የሰሜን ኮሪያው መሪ በአንድ የማዳበሪያ ፋብሪካ ምርቃት ላይ መገኘታቸው፣ ይህ በሰሜን ኮሪያ ብሔራዊ ቴሌቪዥን ጣቢያ መዘገቡ ከ20 ቀናት በኋላ በአደባባይ ታይተዋል ሲል ነው መረጃው ብቅ ያለው። ይህንንም ተከትሎ ዓለም ሳይሞቱ አልቀሩም እያለ ሲያወራ መክረሙ ይታወሳል። ከ20 ቀን በፊት ጣቢያው አክሎም ፋብሪካው ውስጥ የነበሩ ሰዎች መሪያቸውን ሲያዩ በጭብጨባና ጩኸት ተቀብለዋቸዋል ነው ያለው። የሰሜን ኮሪያ ብሔራዊ ቴሌቪዥን አሉ ይበል እንጂ እውነታውን ማጣራት አልተቻለም። ጣቢያው ኪም በመክፈቻ ስነ ስርዓቱ ላይ ተገኝተው ጥብጣብ ሲቆርጡ የሚያሳዩ ፎቶዎችን ለቋል። ስለ ኪም ከሚዲያ መጥፋት የተጠየቁት ዶናልድ ትራምፕ ለጊዜው በዚህ ጉዳይ ላይ አስተያየት መስጠት አልሻም ብለው ነበር። የኮሪያ ማዕከላዊ ዜና ወኪል እንዳለው ኪም እህታቸውን ጨምሮ በተለያዩ ከፍተኛ ባለስልጣናት ታጅበው ነበር ይላል። የሰሜን ኮሪያው መሪ ሰሜን ፒዮንግያንግ በሚገኝ በአንድ ፋብሪካ ተገኝተው ጥብጣብ ሲቆርጡ በሰፈራው የነበረው ህዝብ ወደ ልማት የሚደረገውን ጉዞ የሚመሩትን መሪ በማየቱ ደስታውን በጭፈራ ገልጿል ሲል ነበር ጣቢያው በዜና ያወጀው። ኪም በፋብሪካው እንቅስቃሴ መደሰታቸውንና በአገሪቱ እየታየ ላለው የኬሚካል ኢንዱስትሪና ምግብ ምርት እድገት አስተዋጽኦ ያደርጋል ብለው እንደሚያምኑም ጣቢያው ዘግቧል። በእውነት ኪም ሞተዋል የሚል ጥርጣሬስ ከየት መጣ ለሚለው ስናይ ኪም ሞተዋል አሊያም ጤናቸው ታቃውሷል የሚል ጥርጣሬ የመጣው ሰሜን ኮሪያን የመሰረቱት አያታቸው ኪም ሱንግ ሁለተኛ የልደት በዓል ላይ ባለመታየታቸው ነው። ዓመታዊ ክብረ በዓል ሰሜን ኮሪያ ውስጥ በትልቁ የሚከበርና መሪው ኪምም ቀርተውበት የማያውቁት ቀን ነው። ከሰሜን ኮሪያ ባመለጡ ሰዎች የሚተዳደር አንድ ድረገጽ የኪም ጤና ሳይቃወስ አልቀረም ብሎ ማስነበቡ ደግሞ ጥርጣሬውን የጎላ አደረገው። አልፎም ዴይሊ ኢንክ ለተባለው ጋዜጣ አንድ ታማኝ የተባለ ምንጭ ኪም ከልብ ጋር የተገናኘ ህመም አለባቸው ብሎ ተናገረ። እነዚህ ዜናዎች ተደማምረው ኪም በጠና ታመው አሊያም ሞተዋል የሚሉ ዜናዎች መነበብ ጀመሩ። ይህንን ተከትሎም የአሜሪካና ደቡብ ኮሪያ ስለላ ሰራተኞች ወሬውን ማጣራት ያዙ። ከዚያ በኋላ ነው የአሜሪካ መገናኛ ብዙሃን ኪም በጠና ታመዋል እያሉ መዘገብ የጀመሩት። የአሜሪካው ውጭ ጉዳይ ሚኒስትር ማይክ ፖምፔዮ ኪምን በቅርብ አይቻቸው አላውቅም ማለታቸው ወሬውን አጦዘው። ነገር ግን ከደቡብ ኮሪያና ቻይና የስለላ ምንጮች የወጡ መረጃዎች ወሬው ሐሰት ነው ማለታቸው ሮይተርስ የዜና ወኪል ዘግቦታል። ኪም ጆንግ ኡን ከዚህ በፊት የዛሬ 6 ዓመት ለ40 ቀናት ከሚዲያ ጠፍቶ ብዙ ተወርቶ ነበር። የደቡብ ኮሪያ ስለላ ድርጅት ግራ እግራቸው ላይ ቀዶ ጥገና ሳያደርጉ አልቀረም ቢልም ማጣራት ግን አልተቻለም። ሰሜን ኮሪያ ያለ ኪም ጆንግ ኡን ማናላት የሚለውን አርዕስተ ጉዳይ ስናይ የሰሜን ኮሪያው ጠቅላይ መሪ ኪም ጆንግ ኡን ጤናቸው እንደተቃወሰ መነገር ከጀመረ ሰንበት በት ብሏል። ቢሆንም ጉዳዩ ከወሬ የዘለለ አይደለም ሲሉ የሀገሪቱ ባለስልጣናትና የጎረቤት ሀገር ደቡብ ኮሪያ መሪዎች አሳውቀዋል። ወሬው ውሃ የሚያነሳም ሆነ አልሆነ ኪም ጆንግ ኡንን ማንን ነው የሚተካቸው ለሚለው ጥያቄ መልስ ማፈላለግ ተጀምሯል። እንግዲህ የኪም ቤተሰብ ሰሜን ኮሪያን መምራት ከጀመረበት ከ1940 ጀምሮ ሀገሪቱን የገዙ ሁሉም ግለሰቦች ወንዶች ናቸው። የኪም ቤተሰብ ዝና በህብረተሰብ ውስጥ የናኘ ነው። የቤተሰብ ታላቅነት ከልጅነት ጀምሮ ይሰበካል። ህፃናት መሪያቸውን ኪም ጆንግ ኡንን ማየት እፈልጋለሁ እያሉ ይዘምራሉ። ታዲያ እንዴት ሆኖ ሰሜን ኮሪያን ካለዚህ ምስሉ ጎልቶ ከሚታይ ቤተሰብ ውጭ ማሰብ ይቻላልን? ሁሌም ኪም አለ። ኪም ጆንግ ኡን ስልጣን ሊጨብጡ ሲዘጋጁ በእንግሊዘኛው ፓይክቶ ብለድ ላይን የሚል ቃል አብዝቶ መስማት ተጀመረ። ይህ የሆነው የኪምን ወደ ስልጣን መምጣት ህጋዊነት ለማስጠበቅ ነው። ፓይክቶ የተቀደሰ የሚባል ተራራ ነው። ኪም ሱንግ ሁለተኛ እዚህ ተራራ ላይ የጎሪላ ውጊያ እንዳደረጉ ይታመናል። ኪም ጆንግ ኢልም እዚህ ነው የተወለዱት ተብሎ ነው የሚነገረው። የአሁኑ መሪ ኪም ጆንግ ኡን አስፈላጊ የፖሊስ ውሳኔ መስጠት ሲሹ
ወደዚህ ተራራ ሄዳሉ። በሰሜን ኮሪያ ታሪክ ሁሌም ኪም አለ። ኪም የሀገሪቱ ልብ ትርታ ናቸው ማለት ይቻላል። ሰሜን ኮሪያ ያለ ኪም ጆንግ ኡን ማን አላት? የ36 አመቱ ኪም ልጆች እንዳላቸው ታመናል። ስልጣን ለመረከብ ግን ገና ለጋ ናቸው። የኪም ልጆች 3 እንደሆኑ ጭምጭምታ አለ። ትልቁ የ10 አመት ታዳጊ፣ ትንሹ ደግሞ የ3 አመት ጨቅላ። ኪም ጆንግ ኡን ራሳቸው ስልጣን ሲረከቡ የ27 አመት ወጣት ነበሩ። የሰሜን ኮሪያን ውሎ የሚከታተሉ ማን ምን ስልጣን እንዳለ ያውቃሉ። ትዕዛዝ ከየት እንደሚመነጭ ግን ቁርጡን መናገር ይከብዳል። አንዳንድ ጊዜ ምክትሎች ከዋና ኃላፊዎች የላቀ ኃይል አላቸው። ይህ ደግሞ ሀገሪቱ ወዴት አቅጣጫ እንደምትሄድ ለመገመት እጅግ አደጋች ያደርገዋል። የቀሩ 3 ኪሞችስ ብለን ስናይ አሁን 3 ኪሞች ቀርተዋል። ኪም ጆንግ ኡን ወደ ስልጣን መመለስ ባይችሉ ሊተኳቸው ይችላሉ ተብሎ የሚገመቱ የቤተሰብ ሌጋሲ ማስቀጠል ግን ቀላል አይደለም። የመጀመሪያዋ ኪም ዩ ጆንግ ናት። የኪም ጆንግ ኡን ታናሽ እህት የአባቷ ተወዳጅ ልጅ እንደሆነች ይነገርላታል። ታዛቢና መልካም ጸባይ ያላት እንደሆነች ብዙዎች ይመሰክራሉ። ከወንድሟ ጋር ቅርብ እንደሆነችም ነው የሚታመነው። ትራምፕና ኪም ሲንጋፖር ሲገናኙ እስክርቢቱ ያቀበለችው እሷ ናት። ሃኖይ በነበረው ስብሰባ ላይም ታይታለች። የሃኖይ ስብሰባ ባለመሳካቱ ምክንያት በጊዜያዊነት ከርከናቸው ከተቀነሱ ባለስልጣን መካከል ነበረች የሚባል ወሬ ተሰምቷል። ማረጋገጥ ግን አልተቻለም። የፖሊት ቢሮ አባል ብትሆንም ውሳኔ በመስጠት የሚታወቀው የሀገር ውስጥ ጉዳዮች ኮሚሽን አባል ግን አይደለችም። የኮሪያ ሰራተኞች ፓርቲ ፕሮፓጋንዳ ክፍልን በመከተል እንደምትመራው እሷ ናት። ፓርቲው በሀገሪቱ ትልቅ ስፍራ የሚሰጠው ነው። ሴት መሆኗ ግን ከፍተኛ ስልጣን ለመያዝ ያከብድባታል። ሰሜን ኮሪያ ጥብቅ የሆነ አባታዊ ስርዓት ያላት ሀገር ናት። ጠቅላይ መሪ መሆንም ሆነ ወታደራዊ ስርዓቱ መምራት ለሴቶች የሚታሰብ ቦታ አይደለም። ሁለተኛው ኪም ጆንግ ቹል ነው። የኪም ጆንግ ኡን ታላቅ ወንድም በፖለቲካ ጨዋታው ሜዳ የማይታይ ከፖለቲካ ይልቅ የኤሪክ ክላፕተን ጊታር ድምጾች የሚመስጡት እንደሆነ ይነገርለታል። የመጨረሻው ኪም ፒዮንግ ሁለተኛ የኪም ጆንግ ኡን ግማሽ ወንድም፣ እናቱ የኪም ጆንግ ኡን እንጀራ እናት ነበሩ። ስልጣን እንዲይዝ አብዝተው ይሹ ነበር ይባላል። ኪም ፒዮንግ ሁለተኛ በ1971 ወደ አውሮፓ ተልኮ በተለያዩ ሀገራት አምባሳደር ሆኖ ካገለገለ በኋላ ባለፈው ዓመት ነው ወደ ሀገሩ የተመለሰው። በፒዮንግያን ትልቅ ሚና ይኖረዋል ተብሎ አይጠበቅም። በኪም ጆንግ አስተዳደር ትልቅ ሚና ያላቸው ሌሎች ሰዎች ቢኖሩም ለስልጣን እድል ይኖራቸው አይኖራቸው የሚታወቅ ነገር የለም። አንደኛው ኮዊ ሪዮንግ ሃንግ ናቸው። ሰውየው የፖሊት ቢሮ ፕሬዚዳንት እና የሀገር ውስጥ ጉዳዮች ተቀዳሚ ሊቀመንበር ናቸው። ባለፈው ዓመት ደግሞ ከ20 ዓመታት በኋላ የመጀመሪያው የሰሜን ኮሪያ ፕሬዚዳንት ሆኖ ተሾመዋል። ኪም ዮንግ ቾል የተባሉት የውጭ ጉዳዮች ዲፕሎማት የካቢኔ መሪው ኪም ጄ ሪዮንግ፣ የጸጥታ ጉዳዮች ኃላፊ ጆንግ ኪዮንግ ታይክ እና ከፍተኛ ወታደራዊ ስልጣን ያላቸው ህዋንግ ፒዮንግ ሶ በኪም አመራር ከፍተኛ የሚባል ቦታ ያላቸው ናቸው። የኪም ወዳጆችና ተቀናቃኞች የሚባል ነገር ይኖር ይሆን? ሀገሪቱ እንዳትፈራርስ በመስጋት ተቀናቃኞች ድምጻቸውን ከማሰማት ይቆጠቡ ይሆን? ሰሜን ኮሪያ እንዳይሆን ሆነ በደቡብ ኮሪያ አሊያም በቻይና እጅ ስትወድቅ ማየት የሚሻ ሰሜን ኮሪያዊ ይኖር ተብሎ ማሰብ አደጋች ነው። እውነት ለመናገር አሁን ኪምን ማን ይተካቸዋል የሚለው ጥያቄ ጥርት ያለ ምላሽ የለውም። እህቱ አባታዊ ስርዓቱን ሰንጥቃ ማለፍ ይጠበቅባታል። ሌሎች ደግሞ የፓይክ ቱ ዘር ግንድ የላቸውም። ወጣም ወረደ ሀገራቸውን ከዓለም አቀፍ ጫና ለመጠበቅ ሁሉን እንደሚያደርጉ ይታመናል። ክብራትና ክብራን ለነበረን ቆይታ እያመሰገንኩ ከተመቻችሁ ሰብስክራይብ ላይክ ማድረግ ትችላላችሁ። የተለየ ሀሳብ ካላችሁ በውስጥ መስመር ኮሜንት ማድረግ ሰላም ቸር ያሰማን።